ለዛሬ ይዤ የቀረብኩት ተከታታይ የሆኑ ትምህርቶችን ለማቅረብ በማሰብ ስለ ጋብቻና ስለ ቤተሰብ እንዲሁም ስለ ልጆች ነው። ቤተሰብን በአካተተ መልኩ ለመናገር ስለሆነ ተከታታይ ትምህርቶቹን በዛ መልክ እንወስዳለን። በተለይ ዛሬ ይዤ የቀረብኩት ይሄኛውን ሳምንት ስለ ሚስት ሲሆን በሚቀጥለው ደግሞ ስለ ባል፣ ጌታ ከረዳን ደግሞ ምናልባት ስለ ልጆችም እንጨምራለን። ስለዚህ እግዚአብሔር ቃሉን እንዲባርክልን አጠር ያለ ጸሎት ጸልየን እንጀምራለን። እግዚአብሔር ሆይ እናመሰግናለን። በሰማይ በምድር አምላክና ጌታ ይሆንክ በመሐከላችን ደግሞ በምንሰማው ቃል ራስን ገልጠህ እግዚአብሔር ሆይ ለእኛ የሚጠቅመንን መልእክት እንድትሰጠን ቃሉን እንድትባርክልን ልባችን ለቃልህ እንዲከፈት እንድትረዳን እንለምንሃለን። በልጅ በኢየሱስ ስም አሜን። እማነብላችሁ ክፍል ዛሬ ከምሳሌ 12 ቁጥር 4 ላይ የሚገኘውን ነው። ስለ ሚስት ለባሏ ምን አይነት መሆን እንዳለባት የሚናገረውን ክፍል በመናገር ነው የምጀምረው። ቃሉ እንዲህ ይላል፣ በምሳሌ 12 ቁጥር 4 ላይ እንደተጻፈው ልባም ሴት ለባሏ ዘውድ ናት፣ አስፈሪ ሴት ግን በአጥንቱ ውስጥ እንደ ቅንቅናት ይላል። እንደ ቅንቅናት። ልባም ሴት ለባሏ ዘውድ ናት፣ አስፈሪ ሴት ግን በአጥንቱ ውስጥ እንደ ቅንቅናት ይላል በምሳሌ 12 ቁጥር 4 ላይ እንደሚናገረው። ስለዚህ ወገኖቼ ይህንን ቃል እስቲ እንመልከተው። ሚስት ለባሏ በእውነት ዘውድ ናት ወይስ ቅንቅናት? ቃሉ እንዴት ነው የሚያየው? አብረን እንመልከተው። መጀመሪያ ዘውድ ስለሚለው ቃል እንመልከት። ዘውድ ወገኖቼ ከወርቅ ወይም ከብር ወይም ከተለያዩ ጌጣጌጥ ማዕድናት ከሆኑ ንጥረ ነገሮች የተሰራ በራስ ላይ የሚደፋ ስልጣን ወይም ክብር ወይም ሞገስን የሚያመለክት እንደሆነ ታያላችሁ። ዘውድ የደፋ ሰው በላዩ ላይ ሞገስ እንዳለ ታያላችሁ። እና በአብዛኛው ደግሞ ዘውድ የሚደፋ ነገስታቶች ናቸው። ሌላ ሰው አይደፋም፣ ተራ ሰው ዘውድ አይደፋም። ነገስታቶች እንደሚደፉ እናውቃለን። እና ዘውድ በራሳቸው ላይ ይጭናሉ። ስለዚህ ሚስት ለባሏ ዘውድ ናት ማለት ሲል ለባሏ የስልጣን የሞገስ የደስታ የክብር ምንጩ መሰረቱ ናት ለማለት ነው። ምንጩ ናት ለማለት ነው። ይህ አባባል ሰፋ አድርገን ወይም ተንትነን ስንመለከተው ሚስት የባሏ ተቆጣጣሪ እንደሆነች ያመለክታል ቃሉ። ምን ማለት ነው? የባል ስልጣን የሚኖረው ሚስት ከእርሱ ጋር ስትሆን ብቻ እንደሆነ ነው። ለምን? እርሷን እንደሌለች እንደ ሌሎቹ የማያደርጋት እርሷን የሚንከባከባት ወይም መልካም ያልሆነ ሀሳብና ባህሪ ካላት ባል ስልጣን ሊያገኝ አይችልም። መልካም ባህሪ ካላት ብቻ ነው ያ ስልጣን በባል ላይ የሚታየው ማለት ነው። ስለዚህ ሚስት ባሏን ትቆጣጠራለች። በዚህ ነገር በዚህ ንጽጽር መሰረት ባል የመሪነት ኃላፊነት ቢሰጠውም እርሱን ወደ ተለያዩ አቅጣጫዎች የምትመራው ሚስቱ ናት ማለት ነው። ሚስቱ ናት ማለት ነው። ስለዚህ ባል ያለ ሚስት፣ ያለ ሚስቱ፣ ያለ አጋሩ የቅርቡን ማየት የማይችል ሩቅ አሳቢ ነው። ይሄ ማለት የቅርቡን ሳይ ደግሞ በሩቅ ሊደርስበት ያሰበውን ግብ ወይም ደግሞ ሊደርስበት ያሰበውን ዓላማ መድረስ አይችልም ማለት ነው። ምን ለማለት ነው እዚህ ላይ? ሚስት የባሏ መሪ ሆና ባሏ ስልጣን እንዲያገኝ የምታግዘው የምትረዳው የምታደርገው የእርሱን ደካማ ጎን በመጠቀም እርሱን ወደምትፈልገው አቅጣጫ በመንዳት ሳይሆን በራሱ አመለካከት በዛ ሳይሆን በፍቅሯና በሕይወቷ በሚታየው የጸጋ ኃይል ነው እሱን የምትመራው። ለዚህ ነው ዘውድ ያላት። በፍቅሯና በሕይወቷ በሚታየው የጸጋ ኃይል በምትመራው ምሪት የራሱ ዘውድ ሆና ሚስት ዘውድ ናት ትባላለች በዚህ መልክ። ይሄ ማለት ሚስት ለባሏ የስልጣን ብቻ ሳይሆን የክብር ምንጭ ናት ወገኖቼ፣ የክብር ምንጭ ናት። መልካም ሚስት ባሏን እቤት ውስጥ በሰዎች ፊት ታከብረዋለች፣ ታስከብረዋለች። እንዴት የክብር ምንጭ ትሆናለች ታዲያ? አዎ እንደዚህ አይነት ጥያቄ ሊነሳ ይችላል። የክብር ምንጭ እንዴት ሆነች ለሚለው እንደዚህ አይነት ጥያቄ ቢጠየቅም በመጀመሪያ
يرسوان ملكام بهارينا تكبر يمين ملكته سوتش بالوا ارسوان بماغباتو تككلنيا مرجع عند الدرجة يناغرالو مالتنو هي راسو ترو مسكرنتنو سوتش كرسوا ملكام نت يتنسى بالوان ياكبرالو بالوا ارسوان بماغباتو بتعم دسيلو براس متامم مفسو براس كونفيدنس بوستو اندي نور تادرغالش مالتنو كفيلال بوستو يالو كونفيدنس بزي ملكام ميست ميستن يا ماغنيت هيدت يسو درشا بيتشا سلايرل وغنوتش سووتش ملكام ميست يسطون اغزابيرن يامسغنالو يهنن مياكسو يهنن مارغ علبت يت زياب هير قال استواي ميستغن كغزابير زندنات يلال استواي ميستغن كغزابير زندنات بمثال 1914 لاي تاغنيالاچو من معناتن هي بملكام ميست مرچا هيدت وست اغزابير يالون مينا سيناغر نو أستواي ميست كإغزيابير زندنات ميلو ولد تنيو ملكام ميست ببيت عيازوا لبالوا كبرنا دستا تامت عالة تالج بيتوان بسنسرات تمر عالج لبالوا نال الجوچوا تقبيون انكبكابيت ست عالج سوست تنيو ملكام ميست ببالوا بحري لاي بقو تسنو بمامتات የሚያከብረውን ባህሪ እንዲኖረው ታደርጋለች የሚያስከብረው በሰዎች ጥሩ ባህሪ ያለው እንዲባል የሚያደርገውን ከጎን ሆኖ ታግዛለች የርሷ ተህትና የተሞላበት ለስላሳ አቀራረብ በተለይ ደግሞ የለዘቡ ቃላቶችን የባሏን መልካም ያልሆኑ ባህሪያትን የሚሞርዱ መሳሪያዎች ናቸው ባሏን በመቅረብ በተህትና تمور دوالج بالوا لهيوت ياللون املكاكت تاستكاكلالج شاكارا هيوت گتصتاون تالسلسلتالج كزيام بالوا اند تسالبرت يابرقرقال مالتنو كنزي حسابوچ اكوايا وگنوچي بالوان مولو اندمتادرگ ملكت اسچگار ايهونبنو መልካምስ ለባሏ ወዳጅና አብሮ ተጓዥ በመሆኗ የርሱን ጉድለት በመሸፈን አብራው የመልካም ህይወት ተስፋና በረከት ተካፋይ ትሆናለች ማለት ነው በቀላል አነጋገር ስለዚህ መልካምስት ምን አይነት ባህሪ ያላት ማለት ነው እስቲ አንዳንድ ነጥቦችን ላንሳና ስለነናገር የመጀመሪያው መልካምስት ያላት ባህሪ ታማኝ ናት በጣም ታማኝ ናት ሚስት በባሏ የምትተማመን መሆን አለባት ባል ሚስቱን ባላቸው ንብረትና ገንዘብ ሙሉ በሙሉ የሚያምናት ልትሆን ይገባታል ያላቸው ነገር በታማኝነት መጠበቅና በአግባቡ በጋራ ስምምነት በስራ ላይ የምትታወል እንጂ አባካይ መሆን አይታይባትም ማለት ነው በምሳሌ 31 11 ላይ ልትመለከቱት ይችላልላችሁ ለብቻዋ ስትሆንም በልቧ ባሏን አታማም ወገኖቼ መልካም ሚስት እንዲህ አይነት ባህሪ መልካም ሚስት ያላት ባህሪ ነው ሁለተኛው ደግሞ ረዳትነትን በተመለከተ ረዳትናት ሚስት የባሏ ረዳትናት ከቃሉም ሲናገር መልካም ሚስት የባሏን ጉድለት የምትሞላና ለርሱ ሙልነት የተቻላት ነገር ሁሉ የምታደርግ እንጂ እርሱን የሚጎዳ አንዳችም ነገር አታደርግማ መልካም ሚስት እድሜዋን ሁሉ ለርሱ ያላትን ድጋፍ ታሳያለች አንድ ሰውም ሚስትን በሚያገኝበት ጊዜ ለርሱ መልካም ነገር የምታደርግ የኑሮ ጓደኛ በማግኘቱ በረከትን እንዳገኘ ይቆጥራል ወገኖቼ ሚስትን ያገኘ በረከትን አገኘ ባሏን ለመጉዳት የምታስብ ሚስት ረዳት ሳትሆን ጠላት ናት እንዲህ አይነት ባህሪ ካላት ሚስት ጋር መኖር ዋስትና ያሳጣል ምክንያቱም ባል መልካም ነገር ታደርግልኛለች ብሎ አያስብምና በምሳሌ 18:22 ላይ ሄዳችሁ ማንበብ ትችላላችሁ ሌላኛው መልካም ሚስት ባህሪዋ ምርታማነትን መታሰብ በቤት ውስጥ ማለት ነው ሚስት መልካም ሰራተኛ ናት በቤት ውስጥም በውጭም ለቤቷ የሚያስፈልገው ነገር ለማግኘት የተለያዩ ስፍራዎችን ትሰራለች የተለያዩ ስራዎችን በጉልበቷ ባይመረዋ እነዚህን ስራዎች የምትሰራው በዋነኝነት ወገኖቼ ቤተሰቧን ለመደገፍ ነው እንጂ የውጭ ስራ መስራት አለብኝ በማለት ለሷ ክብር ፈልጋ እንዳልሆነ ሊታወቅ ያስፈልጋል እንዲህ አይነት ነገር የማንነት ትርጉም ለማግኘትም አይደለም የምታደርገው ስራዋን በእቅድና በትጋት ስለምትሰራ ትርፋማ ናት ማለት ነው ሌላኛው መልካም ሚስት ምን አይነት ባህሪ ያላት ለሚለው መልካም አሰሪና ታታሪ ናት በቤት ውስጥ ማለት ነው
عندي هاي نسيت ملكان بحري الله ابيت وست كرس واغار بيت سوون يميا غلق قلو سووشن بمي قبات هستمر عالج ليان دان دا چو مي قبات چو انسرا تسات عالج بزي هما استرادر بقات اندالات ما سبيت شالات ملكان ميست بسرواتا تارينات الال مزاف كدوسم بمثالي سلاسة انداس رمستلية تملكتو ليلاو عندي ملكام ميست اسكاون بتنا اگر كتوني تاوش انزار لبالوا زود ستو هون بتك آراني يوالي سنفسيت دقمو لبالوا باعت انتوست اندال لك انكن اندهونج من ملكت انشلال لن مالتنو قالو اندتنا اگرو كبشتا هولو باعت انتوست يمي فترو بشتا وغنوشي ما كم النام فووز اجيك بجيك بتام كبادنو باعت انت لأي اللي بشتا بتام بس قال يا الله بشتا بفوز نقدر لفوز يشلال بعد انت لي الله بشتا قال لما فوز بتام غزي فجبتا دمو كباد نو كنكن عط انت وسط كج كتجمره ويم كغبا زوس قال يا سون هيوت مجرش امرسون تملكت حالاچو لمن بقى انتون سرسرو سرسرو يچرسوال سلازي مكنياتهم عط انتن يا سو اكل مسرت ويم مسوسو بمهونو وگنوچ عط انت سغان يتشكمم سوسو نو سلازي ببشتا كتمتا هيوت ليا بقالت اندون مغمتا ياداغتاچو تاديا ميست انديت لبانوا يا عطنت وسط كنكم تهونالچ مصحف قدوس لمن اندزالا يتدار هيوت بالنا ميست بمطابق عند سغا هونو مينورو بتبرت اندونه نو مصحف قدوس مينغران سلازي عند هبرت ناتشو نو ميلن ይህ በጣም ጥብቅ ግንኙነት ያለበት ህብረት መልካም ካልሆነ ህይወት መራራት ሆናለች ማለት ነው ወገኖች በትዳር ውስጥ ሚስት መልካም ባህሪና ድርጊት ከሌላት በባል አጥንት ውስጥ እንደገባ ቅንቅን ትባላለች እስቲ ምሳሌ ልስጣችሁ የመኪና ብሎንን በተገቢው ስፍራ በተገቢው ሁኔታ ካልተገጠመ መኪናው ሲጓዝ ደስ ማይልም የሚሰቀጥጥ ድምጽ ልትሰሙት ይችላልላችሁ ይህ ብቻ ሳይሆን ከጥቂት ጊዜ በኋላ ብሎኑም ሊሰበር ይችላል ይህ ደግሞ በመኪናው ላይ አደጋ ሊያስከትል ይችላል ማለት ነው ስለዚህ መኪናው አደጋ ላይ እንዳይወድቅ ብሎኑ በተገቢ ቦታ መታሰሩን ማረጋገጥ ያስፈልጋል ወገኖቼ ሚስት መልካም ባህሪ የሌላ ስትሆን ባሏን ምቾት ታሳጣዋለች ለህይወቱም መለምለም ምክንያት ከመሆን ይልቅ እግዚአብሔር አለ አይደለ ያሰበለት ግብ ላይ እንዳይደርስ በህይወቱ እንቅፋት እንደሆነች ሆኖ ይሰማዋል ስለዚህ እጎን አጥንት ውስጥ እንደገባች ነቀዝ ዘወትር ትቆረቆራለች ማለት ነው እቤት ሲመጣ ውጭ ሲሄድ በስራ ቦታ በመሳሰሉት ቦታዎች ላይ ስኬት እንዲያገኝ መልካም የሆኑ ነገሮችን እንዳያስብ እንዳያደርግ ችሎታውን ትሰልብበታለች ትወስድበታለች ማለት ነው ምክንያቱም ስለሚስቱ ያለው አመለካከት ጥሩ ስላልሆነ ማለት ነው ስለዚህ ወገኖቼ ይሄንን ይመስላል ማለት ነው ሌላው ሚስት ለባሏ ቅንቅን የምትሆነው እንዴት ነው የሚለውን እስቲ አብረን እንመልከት እንዴት ነው ቅንቅን የምትሆነው የመጀመሪያው አንደኛ ባል ከሚስቱ ጋር አንድ ስጋ ለመሆንና ለርሷ ያለው ፍቅር ለማሳየት ወደ ወሲብ ግንኙነት ለመሄድ ሲያስብ አሳቡን ለርሷ ሲያካፍል የሚሰሙ ነገሮች ሊኖሩ ይችላሉ አንዳንድ ጊዜ በባህላችንም እንዲህ አይነት ነገሮችን ደፍረን ለመናገር አንሞክርም እንደዚህ አይነትን ለባል በሚፈልግበት ሰዓት ከሚስቱ ጋር ሚስት የምታሳጣው ወይም ደግሞ እንቢ የምትለው አይነት ነገር ሲፈጠር አንዱ ሌላ የሚፈጠረው ችግር ነው ባል ሚስቱን እግዚአብሔር የሰጠው ምክንያቱም ከጉብዝና ሚስት ጋር ደስ ይበልህ ይላል ቃሉ በምሳሌ 5:18 ላይ ያንን ቃል ተመልክቶ እሱም ከጉብዝና ሚስቱ ጋር ደስ እንዲለው በስጋው በስሜቱ ለመርካስ ሲመጣ እሷ መጥፎ ፊት መታሳየውና ማትፈልጉ አይነት ከሆነ ግንኙነታቸው ሊያሻክር ይችላል ግን እንደዛ ይያለች ደግሞ በግድ መያዝ አስገድዶ ከመድፈር የተለየ ነገር አይደለምና በዛ መሄድ ወንድ የለበትም ማለት ነው ሁለተኛው በቤትም ሆነ በሰዎች ፊት ባሏን ማዋረድ እንዲህ አይነት የሚያደርጉ ሰዎች አሉ ቅንቅን ማለት እንዲህ አይነት የሚያደርጉ ናቸው ሁለቱም ቤት ውስጥ ለብቻቸው በሚሆኑበት ጊዜ ለባላ ተገቢውን ሰባዊ ክብር አትሰጥም ይሄ ቅንቅንነት ማለት ነው እንዲሁም ባሏ ከሰዎች ጋር ሲሆን በቃልና በተግባር ታዋርደዋለች ይሄም ቅንቅንነት ማለት ነው ለምሳሌ ባል ወዳጆች ቤት ቢመጡና እነርሱ
አቅም በፈቀደ መጠን ከማስተናገድ ወይም ደግሞ ምንም ነገር እንኳን ባይኖር በመልካም ስሜት ከመቀበል ይልቅ የማዩን ባህሪ በማሳየት ባሏን ታስድባለች፣ እንግዶቹንም ታሳፍራለች። ይሄ ቅንቅንነት ነው። ሚስት ስለ እርሱና ስለ ወዳጆቹ መልካም ያልሆኑ ነገሮች ስትናገር የሚሰሙ ወዳጆች ሆኑም ሌሎች ሰዎች ያፍራሉ፣ እነሱም ያፍራሉ ምን አይነት ሴት ናት በሚል። ስለዚህ ከዚህ የተነሳ ጥሩ ሰው ነበር፣ ግን ምን ያደርጋል ሰው የማትወድ ክፉ ምግባረ ብልሹ ሴት ገጠመችው ብለው ስለ እሷ መጥፎ ነገር ሊናገሩ ይችላሉ ማለት ነው። ቅንቅን ሴት ባህሪዋ ይህንን ይመስላል። ወገኖቼ፣ ሶስተኛው ሀሳብ ደግሞ ባልን በመልካም ባህሪና ስራው አለማድነቅ። ይህንን ልናገር እፈልጋለሁ። ባል ሚስቱን እንድታደንቀው ይፈልጋል። ማድነቅ ማለት ባል ያደረገውን በጎ መልካም የሆነውን ነገር እያየች ማመስገንና መልካም መሆኑን ማሳየት ማለት ነው፣ ሌላ አይደለም። ያደረከው ነገር መልካም መሆኑን እኔም አይቻለሁ ደግሞ እመሰክራለሁ ማለት ነው። ሚስት ባሏ ያለውን ችሎታና ብስለት በማድረግ በማክበር በማድነቅ በስራው የበለጠ እንዲተጋ ታበረታታዋለች ማለት ነው። ይህንን የምታደርግ ሴት በእውነት እሷ የባሏ ስሜትን በደንብ ተረድታለች ማለት ነው። ያንን እንድታደርግ ነው እግዚአብሔርም ቃል የሚነግረን። ሌላው የበኩሏን ጥረት ማድረግ ይህም ይጠበቅባታል። ይህ ብቻ ሳይሆን ስኬትን የምታደንቅለት እውነተኛ የልብ ወዳጅ እንድትሆን ይመኛል። ማድነቅ የሚለው ሀሳብ ወገኖቼ፣ ማድነቅ የሚለው ሀሳብ ባል የሌለውን ነገር እንዳለው አድርጎ በውሸት መናገር ሳይሆን ያለውን መልካም ነገር ጥቂት ቢሆን ገሃድ ማውጣት እና መናገር፣ በፊቱ እንዲሰማው ማድረግ ማለት ነው፣ ሌላ አይደለም። ይህንን ነው እየተናገርኩ ያለሁት። ስለዚህ ባል በሚስት ሲከበር ሲደነቅ ለራሱ ያለው ግምት እጅግ ይጨምራል። በራስ መተማመኑ ስለሚጨምርለት በፊት ይሰራቸው ከነበሩት ነገሮች የላቀ ነገር ይሰራል። ብዙዎች እንደሚስማሙበት በስራቸው የተሳካላቸው ሰዎች በቤታቸው ከሚስቶቻቸው ጋር መልካም የትዳር ህይወት ወገኖቼ ያላቸውና ሚስቶቻቸውም የሚያደንቋቸው ባሎች ናቸው በትልቅ ስኬት ላይ ወጥተው የምናያቸው። ምክንያቱም ከቤት የሰከነ መንፈስ አላቸው። በውጭም በዚህ በሰከነ መንፈስ መልካምን ነገር ሲተገብሩ እናያለን። ሌላው እቤት ውስጥ ሚስቱ የምታከብረው ባል ከቤት በራስ መተማመን መንፈስ ተሞልቶ ስለሚወጣ በዕለቱ የሚያጋጥመውን ተግዳሮት የሚገጥምበት ኃይል በውስጡ አለው። በሚስቱ ዘንድ ክብር ያጣ ባል ግን ከቤት ሲወጣ በሽንፈት መንፈስ ይወጣል። ቀኑን ሁሉ ወደ እርሱ የሚመጡ ሰዎችን የሚስቱ ሀሳብ የሚደግሙበት ይመስለዋል፣ ይፈራል። ስለዚህ ሚስቶች ባሎቻቸውን በራሳቸው ተማምነው ካለሙበት ግብ እንዲደርሱ፣ ከፈለጉበት ሀሳብ እንዲደርሱ እውነተኛ ወዳጅ ከሆኑ ባሎቻቸውን ማክበርና ማድነቅ አለባቸው እያልኩኝ ነው እየተናገርኩ ያለሁት። ስለዚህ ሚስት ለባሏ እንደ ቲፎዞ ድጋፍ ሰጪ ልትሆን ይገባታል በሚያደርገው ነገር እያልኩኝ ነው። ሌላው ልናገር የፈለግኩት ሀሳብ በተለይ ደግሞ ሚስት ለባሏ ዘውድ ናት ብቻ ሳይሆን ቅንቅንም እንዳትሆን የሚያበረታታና ምን ማድረግ አለባት እያልኩኝ እየተናገርኩ ስለሆነ፣ አራተኛው ባል ዘወትር መተቸት። ባልን ዘወትር የሚተች ሴት በጣም ትከብዳለች። ለምን ቢባል ባል በሚስቱ መተቸትን አይፈልግም። ባል የሰራውን ነገር ለሚስቱ ሲናገር ሚስት እንድትተቸው ሳይሆን እርሱን እንድትደግፍና መልካም ምላሽ እንድትሰጠው ነው የሚፈልገው። ስለዚህ መተቸት በሚያስፈልገው ነገር ላይ በፍቅር መናገር የምንችልበት ቦታ ላይ እንናገራለን። ግን ዘወትር የምትተች ሚስት ቅንቅን ናት ወገኖቼ። ሚስት የባልን ሀሳብና ድርጊት የምትተች ከሆነች ባል ለሚስቱ ራሱን ከመግለጥ ይልቅ ድብቅ ይሆናል፣ አይነግራትም። ምክንያቱም ተናግሮ ከመሰደብ ብሎ አይነግራትም። ይህ ደግሞ የሁለቱን ግንኙነት ክፉኛ ይጎዳል እያልኩኝ ነው። ስለዚህ ሚስት ባሏን ከመተቸት ሀሳቡን በመደገፍና በፍቅር ስህተቱን በማመልከት ይሄ እኮ አይደለም፣ ይህንን ብታደረግ ጥሩ ነው በሚል ልታርመው የሚገባ ነው እያልኩኝ ነው። ይህንን ማድረግ አለባት እያልኩኝ ነው። በአጠቃላይ ሀሳብ ወገኖቼ፣ መተቸት ወይም መንቀፍ የባልን እና ሚስትን ግንኙነት መቁረጥ ወይም መፍለጥ ወይም መላጨት የሚችል ምላጭ እንደሆነ አስቡት። ነቀፋ በተለያዩ ሁኔታዎች ሊደረጉ ይችላሉ፣ ይደረጋል። ለምሳሌ ባል ሚስቱን ለማቀፍ እጁን በትከሻዋ ላይ ሲያደርግ ወይም ሊስማት ወደ ከንፈሯ ጠጋ ሲል እጁን መንጭቃ የምታስለቅቅ ወይም ደግሞ ፊቷን ወደ ተቃራኒ አቅጣጫ የምታዞር ከሆነ አንተ ደግሞ ሁሌ በሰው ላይ ትንጠራራለህ፣ ከማን አይተህ ነው እንዲህ አይነት የሚሉ አሉ።
ካለችው የባሉን ስሜት ይጎዳል። ባል ሚስቱን እርሱን ለማስደሰት ብላ መልካም ምግብ ስታዘጋጅ ወይም ጥሩ ልብስ ስትለብስ ከማመስገን ይልቅ ማንቋሸሽ ሚስትን እጅግ እጅግ ይጎዳታል። ይህም የባልን ድክመት ነው። መነቃቀፍ የባልና ሚስት ግንኙነት ጠላትነት እንደሆነ እወቁ። ስለሆነም ባልም ሆነ ሚስት ከመነቃቀፍ ራሳቸውን መጠበቅ ይገባቸዋል፣ ይጠበቅባቸዋል እያልኩኝ ነው። ስለዚህ ወገኖቼ እንግዲህ ሚስት መልካም ባህሪ ሊኖራትና በመልካም ድርጊቶቿ በባሏ ልትታወቅ ያስፈልጋታል ስል ለትዳራቸው መልካም የሆነውን በጎውን ነገር ለመግለጽ በማሰብ ነው። እና ለባሏ ክብር ስታመጣለት እግዚአብሔር ይመስገን ያሰኛል። ሚስት ሰነፍ ሴት ወይም አስፈሪ ሴት ከሆነች ምን ማድረግ አለበት? ይህን ሁኔታ ለመለወጥ የመጀመሪያ እርምጃ መውሰድ ያለባት ሚስት ናት። ሚስት የእርሷ ባህሪና ስራ ባሏን የሚያዋረድና መልካም ህይወት እንዳይለማመድ እንቅፋት እንደሆነች ከተረዳች ራሷ ለመለወጥ ጥረት ማድረግ ይጠበቅባታል እያልኩኝ ነው። ከዚህ በፊት ግን አንድ በትክክል መረዳት የሚገባት ነገር ለባሏ አስፈሪ ሴት መሆኗን በእርግጠኝነት ማወቅ አለባት። ይህን ለማወቅ ደግሞ የመጀመሪያ እርምጃ ራስን መፈተሽ ወይም መመርመር ነው። ይሄ በጣም ጥሩ ነገር ነው። ራስን መፈተሽ ወይም መመርመር ሚስት የምታደርጋቸው እና የምትሆናቸውን ነገሮች ለምን እንደምታደርግና ለምን እንደምታደርገው ወይም ለምን እንደምትሆን መመርመር ይገባታል። ድርጊቷንና አካሄዷን ከእግዚአብሔር ቃል አንጻር መልካም መሆኑና ለመሆኑ መፈተሽ ተገቢ ነው ወገኖቼ፣ ተገቢ ነው። ከዚያም የምርመራው ውጤት መልካም ሆኖ ካልተገኘ ወደ ትክክለኛው መንገድ መመለስ ያስፈልጋል። ያ ነው ትክክለኛው አካሄድ። ሌላው የራሷን መልካም ያልሆኑ ባህሪያትና ድርጊቶች ለማወቅ የሚረዳት ሌሎች ሰዎች ለእርሷ የሚሉትን ነገሮች መስማትና ደካማ ጎኗን ማሻሻል ነው ወገኖቼ። አለበለዚያ በእጇ የራሷን ትዳር ታፈርሳለች እያልኩኝ ነው። ቃሉ ምን ይላል? ብልሃተኛ ሴት ግን በእጇ ብልሃተኛ ሴት ቤቷን ትሰራለች ይላል የእግዚአብሔር ቃል። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። ምሳሌ 14:1 ላይ ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች ይላል። ትዳሯ እንዳይፈርስ የምትሻ ከሆነች ወገኖቼ ራሷን መለወጥ የግድ ነው። እርሷ ራሷን ለመለወጥ ፈቃደኛ ሳትሆን እርምጃ ስትወስድ እግዚአብሔር ደግሞ ለለውጡ የሚያስፈልጋትን ጸጋ ይሰጣታል፣ ፈቃደኛ እስከሆነች ድረስ ለመለወጥ። ባልስ ሚስቱ መልካም ሚስት ካልሆነችለት ምን ማድረግ ይኖርበታል? አስፈሪ ሴት ጋር መኖር እጅግ ከባድ ቢሆንም ወገኖቼ ባል በማወቅ ሆነ ባለማወቅ አንድ ጊዜ ምርጫ ስላደረገ አሁን ከእርሷ ጋር የተቆራኙ እስከ እድሜ ልክ በመሆኑና ከዚህ ግንኙነት ለመውጣት ቢያስብም ምንም አማራጭ መንገድ ባለመኖሩ እግዚአብሔር ያለበትን ሁኔታ በትዕግስት ማሸነፍ እንዲችል ጸጋውን እንዲሰጠው እየጠየቀ ሚስት መልካም ካልሆነ የህይወት አቋሟ መለወጥ እንድትችል መርዳት ይጠበቅበታል። ማንም ሌላ ረዳታ ሊረዳት አይችልም። ባሏ ነው በቅርብ ያለው። ባሏ ነው በቅርብ ሆኖ ሊያየትና ሊረዳት የሚችለው። ከሱ የመጀመሪያ እርዳታ ማግኘት አለባት። ይሄ ትክክለኛ ነው። ይህን ለማድረግ አንዱ መንገድ ከእርሷ ማግኘት የሚገባው ነገር ሳይፈልግ በሁኔታዎች ላይ ባልተመሰረተ ፍቅር በመውደድና መልካም በመሆንና በማድረግ እርሷን ከወደቀችበት መጥፎ ባህሪና ድርጊት ማውጣት መቻል የእሱ ድርሻ ነው። ወገኖቼ ባል ሚስት እንድትሆንለት የሚፈልገው አይነት ሰው እርሱ ራሱ ሆኖ በመገኘት ምሳሌነቱ ሊያሳያት ያስፈልጋል። ፍቅርና መልካም የህይወት ምሳሌ የማይማርከው ሰው የለም በዓለም ላይ። በተለይ ባል ተገቢውን ነገር ከሚስቱ ሲያገኝ እንዲሁ ሊወዳትና መልካም ሊያደርግ ልቧን መስበር ይችላል። ስለዚህ ወገኖቼ ከዚህ የተነሳ ትዳርን በተመለከተ፣ ቤተሰብን በተመለከተ ባልና ሚስት ራሳቸውን እየመረመሩ መኖር አለባቸው። ቃሉ እንደተናገረው ልባም ሴት ለባሏ ዘውድ ናት፣ አስፈሪ ሴት ግን በአጥንቷ ውስጥ እንደ ቅንቅን ናት ይላል። በአጥንቱ ውስጥ እንደ ቅንቅን ናት። ዛሬ ሚስቶች ባሎቻችሁን ዘውድ ናችሁ ወይስ ቅንቅን ናችሁ? ራሳችሁም ተመልከቱ። ቅንቅን እንድትሆኑ እግዚአብሔር ዘውድ አላረጋችሁ። ዘውድ ደግሞ ወደ ቅንቅን ወደ ታች አይወርድም። ዘውድነቱን ይዞ እስከ ፍጻሜ በትዕግስት ከጌታው ጋር ጌታ የሰጣችሁን የማህበር ተቋም
የቤተሰብ ተቋም የቤተሰብ ማህበር እሱን ኃላፊነት አለባቸው። ምክንያቱም ጥበብ በእናንተ ውስጥ አለ፣ ጸጋ በእናንተ ውስጥ አለ፣ ስልጣን፣ ሞገስ፣ ክብር በእናንተ ውስጥ አለ። እግዚአብሔር ያስቀመጣችሁ ይህንን ስልጣን ሰጥቶ ስለሆነ ባለን የምትሸከሙበት ጸጋ እግዚአብሔር ያብዛላችሁ። በሚቀጥለው ደግሞ ዛሬ ሚስት ለባሏ ምን መሆን እንዳለባት አይተናል። በሚቀጥለው ሳምንት ደግሞ ባል ለሚስቱ ምን መሆን እንዳለበት እንመለከታለን። እና ስላዳመጣችሁኝ እግዚአብሔር አብዝቶ ይባርካችሁ። በሁሉም ደግሞ እግዚአብሔር ጀማሪና ፈጻሚ በትዳራችሁ ላይ ሶስተኛ ምሰሶ ሆኖ መካሪያችሁ ይሁን። ሁሉን በሚችል ሰማይና ምድርን በፈጠረ እግዚአብሔር አባምናለ ደግሞ በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦልም በወረደ በሶ እግዚአብሔር አገኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ